የኛ ሳተና ጦርነት ነው ያልከው ለምን ነገ አታደርገው ሰማይ ምድሩ ሳይላቀቅ ጨለማ ከብርሃን ሲተናነቅ ቀኑ አይኑን ሳይከፍት ከፈለክ ማልደህና ያጋሱ ይጠብቁሃል ያገሬ አናብስት ያገሬ ጀግና እንኳን በድንፋታ በድማሚትም ወጀብ ልቡ የሚሸና ታገኛ ይምሰል አንድ እንኳን ለስለት ዮኔ ኮስማና እኔ ሴት ነኝ ጦርነትን አልሻ በሀገሬ በክብሬ ከመጡ ግን ከቶም አልሸሽ አልፈራ ሂድ አንቶሎኒ ተሰናርተን እንጠብቀሃለን የዛኔ ታዲያ የዚህን ጥቁር ህዝብ ልቡን ታየዋለ ደረቱን ለጦር እግሩን ለጠጠር ሰጥቶ ለሀገሩ ክብር እሱ ወድቆ እሱ አፈር በልቶ ሀገሩን ማያቆይ ከዚህ ዓለም እንዳይመስል የኢትዮጵያን ህዝብ ባታውቀው ነው እንጂ ለሀገሩ መሞት ማለት ለአበሻ ጌጡ ነው።